በዚህ ቪዲዮ እንግዲህ የምናየው ቤዚክ አካውንቲንግ ኢኩዌሽን ውስጥ ያሉ ኤሌመንቶችን በዲቴል እናያለን ማለት ነው። ስለዚህ ስለ አሴት፣ ስለ ላያቢሊቲ እና ስለ ኢኩዊቲ ነው የምናወራው ማለት ነው። ስለዚህ ቪዲዮን እስከ መጨረሻው ተከታተሉ። ስለ አሴት፣ ስለ ላያቢሊቲ፣ ስለ ኢኩዊቲ ዲቴል የሆነ ኢንፎርሜሽን እነግራችኋለሁ። እስከ መጨረሻው ይህን ቪዲዮ ተከታተሉ። አሁን ቀጥታ ወደ ቲዩቶሪያሉ እንገባለን ማለት ነው። አካውንቲንግ ላይ ቤዚክ አካውንቲንግ ኢኩዌሽን የሚባለው አሴት ኢዝ ኢኳል ቱ ላያቢሊቲ ፕላስ ኦነር ኢኩዊቲ ነው። ስለዚህ አንድ ካምፓኒ በአካውንቲንግ ቋንቋ ሲቀመጥ አሴት ኢዝ ኢኳል ቱ ላያቢሊቲ ፕላስ ኢኩዊቲ ብሎ ያስቀምጣል ጀነራሊ ማለት ነው። ስለዚህ አሴት ማለት ምን ማለት ነው፣ ላያቢሊቲስ ምን ማለት ነው፣ ኢኩዊቲ ምን ማለት ነው የሚለውን ነገር በአጭር ጊዜ ውስጥ እነግራችኋለሁ። በጣም ግልጽ ይሆናል ማለት ነው። ስለዚህ አሴት ማለት እዚህ ጋር እንደምናየው ሪሶርስ ኦፍ ቢዝነስ ኦውነርስ ነው። ስለዚህ የአንድ ካምፓኒ፣ የአንድ ኢንዲቪጁዋል ኦርጋናይዜሽን ሊሆን ይችላል፣ ኮርፖሬሽን ሊሆን ይችላል፣ የዛ ሪሶርስ ምን ይባላል? አሴት ነው የሚባለው። that means the resources are controlled by the entity። ስለዚህ ያ ሪሶርስ ኮንትሮል ባይ ዘ ኤንቲቲ፣ በዛ ኤንቲቲ ኮንትሮል ሲደረግ ያ ነገር አሴት ነው የሚባለው ማለት ነው። ስለዚህ ያ ሪሶርስ ለካምፓኒው ወይ ለኢንዲቪጁዋሉ አሴት ነው የሚባለው ማለት ነው። ስለዚህ which economic benefits are expected፣ ቤኔፊት ሊያስገኝ ይችላል ብሎ የሚያስበው ነገር ማለት ነው። ስለዚህ ያ አሴት ይባላል። በአማርኛ ሀብት ማለት ነው። ሀብት ማለት ነው። ሌላው ላያቢሊቲ ጋር ስንመጣ ላያቢሊቲ አር ፕሬዘንት ኦብሊጌሽን ኦፍ ኢንቲቲ። ስለዚህ ላያቢሊቲ ማለት ፕሬዘንት ኦብሊጌሽን ኦፍ ኢንቲቲ ራይዚንግ ፍሮም ፓስት ኢቨንትስ። ስለዚህ ላያቢሊቲ ማለት በአማርኛ ዕዳ የሚባለው ነገር ሲሆን በአካውንቲንግ ቋንቋ ፕሬዘንት ኦብሊጌሽን ነው። that expected rising outflow from the entity resource during the economic benefit። ስለዚህ አንድ ካምፓኒ ዱሪንግ ትራንዛክሽን ሊሆን ይችላል፣ የተለያዩ ኢቨንቶች ሊሆን ይችላል፣ የተፈጠረ አውትፍሎ። ስለዚህ አሁን ሪስፔክት የሚደረገው አውትፍሎ ነው እንጂ ኢንፍሎ አይደለም በዚህ ሰዓት። ስለዚህ ላያቢሊቲ ሲሆን ኢትስ ፕሬዘንት ኦብሊጌሽን ማለት ነው። ስለዚህ ፕሬዘንት ኦብሊጌሽን ነው፣ ክላይም ነው ማለት ነው። ስለዚህ በዚህ ልክ ነው ላያቢሊቲ ዲፋይን የሚደረገው ማለት ነው። ስለዚህ ራይዚንግ ፍሮም ፓስት ኢቨንት ነው፣ ግን ላያቢሊቲን ዲፋይን ስናደርግ ኤክስፔክትድ ዘ ሪዛልት አውትፍሎ ፍሮም ዘ ኤንቲቲ እንደዛ ብሎ ነው የሚታሰበው ማለት ነው። ሌላው ኢኩዊቲ ማለት residual interest in asset of entity after deducting all its liability። ስለዚህ ኢኩዊቲ የሚባለው ደግሞ አንድ ሀብት ካለ፣ ዕዳ ካለ ከሀብቱ ዕዳው ሲንቀነስ የሚቀረው ኢኩዊቲ ክላይም ኦፍ ኦውነር ነው። ስለዚህ ኢኩዊቲ ማለት የተጣራ እንደ ሀብቱ ማለት ነው። ምን ማለት ነው? አንድ አሴት ካለ ከዛ አሴት ላያቢሊቲውን ሲንቀነስ የሚቀረው ኢኩዊቲ የሚባለው it is residual interest ነው። ስለዚህ the claim of owner ነው ኢኩዊቲ ወሳኝ ነው። እዚህ ጋር ቁልፉ ነገር the claim of owners ነው። ስለዚህ ኢኩዊቲ በዚህ ልክ ዲፋይን ይደረጋል ማለት ነው። በዚህ ልክ ዲፋይን ይደረጋል።
ሌላው አሴት ስንል ምን ይይዛል? አሁን ይሄ እንደምናየው አሴትስ አር ኢኩዊፕመንት ሊሆን ይችላል፣ አካውንት ሪሲቫብል ሊሆን ይችላል፣ ካሽ ሊሆን ይችላል፣ ሳፕላይ ሊሆን ይችላል፣ ላንድ ሊሆን ይችላል፣ ቴብል፣ ቸርስ፣ ማሽን፣ ቢልዲንግ፣ ኢንታንጂብል አሴቶች ሌሎችም አሉ። ስለዚህ አሴት የሚባሉ ነገሮች እነዚህን ይይዛል ማለት ነው። አሴት የሚባሉ ነገሮች እነዚህን ይይዛል እና በተጨማሪ ሌሎችም አሉ የተለያዩ አካውንቶች አሴት ነው። ስለዚህ አሴት የሚባሉ እነዚህ እና ሌሎችም አሉ ማለት ነው። ስለዚህ ኢኩዊፕመንት ሲባል አሴት ነው። አካውንት ሪሲቫብል አሴት ነው። ካሽ አሴት ነው። ላያቢሊቲ ማለት ላንድ አሴት ነው። ቴብል አሴት ነው። ቸር አሴት ነው። ማሽን አሴት ነው። ቢልዲንግ አሴት ነው። ኢንታንጂብል አሴቶች ሁሉ ማይዳሰሱ ማለት ነው አሴት ናቸው ማለት ነው። ላያቢሊቲ ስንመጣ ላያቢሊቲ እንግዲህ ላያቢሊቲ የሚባሉት እንደ አካውንት ፔብል ያሉ። ስለዚህ ላያቢሊቲ የሚፈጠረው the companies or the individual organizations borrow money or purchase merchandise on credit ሲያደርግ ነው። ስለዚህ አንድ ካምፓኒ በዱቤ እቃዎችን ሲገዛ ወይም ሲሸጥ የዛን አካውንት ላያቢሊቲ ይፈጥራል ነው። ስለዚህ አካውንት ፔብሎች፣ ኖት ፔብሎች፣ ሰለሪዎች ፔብሎች እነዚህ ላያቢሊቲዎች ናቸው ማለት ነው። ስለዚህ ቅድም አሴት ብለን ላንድ፣ ቢልዲንግ፣ ኢኩዊፕመንት እንደሚባለው አካውንት ፔብሎች ላያቢሊቲ ናቸው። ኖት ፔብሎች ላያቢሊቲ ናቸው። ሰለሪስ ኤንድ ዌጅ ፔብልስ ላያቢሊቲ ናቸው ማለት ነው። ስለዚህ ላያቢሊቲ የሚባለው እንግዲህ የሚፈጥረው ቅድም እንዳልኩት ቦሮ መኒ ኦር ፐርቼዝ መርቻንዳይዝ ኢኩዊፕመንት ኦር ሰፕላይዝ ኦን ክሬዲት ሲያደርግ ይፈጥራል ማለት ነው። ኢኩዊቲ ቅድም እንዳልነው ኢኩዊቲ ማለት ቶታል አሴት ማይነስ ቶታል ላያቢሊቲ ነው። ስለዚህ ኢኩዊቲ ኮንሲስት ጀነራሊ ሼር ካፒታል እና ሪታይርድ ኤርኒንግ ካፒታል የሚባሉ ኢኩዊቲዎች አሉ። ስለዚህ ሼር ካፒታል የሚባሉ ጀነራሊ ባይንግ ኦር ሴሊንግ ስለዚህ ሼር ካፒታል የሚባለው ካፒታሎችን ማለት ሼሮችን ሴል በማድረግ ቱ ዘ ኢንቨስተሮች ሴል በማድረግ የሚፈጠር ኢኩዊቲ ነው ማለት ነው። ሌላው ሪታይርድ ኤርኒንግ ያው እስከ ስሙ እንደምንረዳው ከሬቨኒዎች እና ከኤክስፔንስ በዲቪደንድ መልክ የሚመጡ ኤርኒንጎች ናቸው ማለት ነው። ሪታይርድ ኤርኒንግ የሚባለው ማለት ነው። ስለዚህ ኢኩዊቲ ከተባለ ሼር ካፒታል ኢኩዊቲ አለ፣ ሪታይርድ ኤርኒንግ፣ ሬቨኒው፣ ኤክስፔንስ፣ ዲቪደንድ እነዚህ ኢኩዊቲ ናቸው ማለት ነው። ስለዚህ በዚህ ልክ ነው የምንረዳው ማለት ነው።